ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ ውድ የሁሌ ዳጉ አድማጭ ተመልካቾቻችን በአሁን ሰዓት ያለነው ከስቱዲዮ ወጣ ብለን ነው። እንግዲህ ዳጉ ለማድረግ ወጥተናል። ዛሬ ሳሉ መረዳዳት የአይነ ስውራንና የአካል ጉዳተኞች ማህበር ተብሎ በሚጠራው አንድ ማህበር ውስጥ እንገኛለን። እዚህ ምን እግር ጣላችሁ ካላችሁን ደግሞ ከ26 አመታት በኋላ ከፍተኛ ችግር ገጥሞት በዛ ያለውን ሁኔታ ለማየት እየሞከርን ነበር። በአባልነት ደረጃ ከ120 በላይ አባላትን ይዞ ከ26 አመታት በላይ ደግሞ አገልግሎት ሲሰጥ የነበረው ማህበር በተለያዩ ችግሮች ምክንያት እንግዲህ ከፍተኛ ኪሳራ ገጥሞኛል፣ ከዛም ባለፈ ደግሞ ለሰራተኞቻችን እንኳን የምንከፍለው ደሞዝ የለንም በማለት አካል ጉዳተኞች እንደፈሩት ወደ ልመና የሚሄዱበትም አጋጣሚ ሊኖር እንደሚችል እያጫወቱን ነበርና ይህንኑ እውነት ለማየት በሳሉ መረዳዳት ግቢ ውስጥ እንገኛለን። ያየነው እውነትም ከሰማነው ጋር ትክክል የሚሄድ ነው። ግቢው በጣም ጠባብ ነው። የመስሪያ ቦታውም እንደምታዩት እኔም ያለሁበት ቦታ በጣም ጠባብ ነው። በዚህ ሁሉ ችግር ውስጥ ግን ስራ የቆመበት ሁኔታ አላየንም። ደሞዝም እየቀነሰም እየጨመረም አልፎ አልፎ የማይከፈላቸውም ሰራተኞች እንዳሉ እየሰማን ነው። እና ሳሉ መረዳዳትን ማገዝ መደገፍ ግዴታችን ነው። መንግስትም እንግዲህ መሬት ላይ ያሉ እውነቶችን ማየት ግዴታውም ነው ስራውም ነው። ስለዚህ የመንግስትንም እገዛ የሚፈልጉበት አጋጣሚ ነው ያለው። አካል ጉዳተኞች ለልመና እጃቸውን ለመዘርጋት አስገዳጅ ሁኔታ ካልተፈጠረ በቀር ማንም ፈቃደኛ እንደማይሆን እዚሁ ግቢ ውስጥ ያየነው እውነት ነው። ምክንያቱም እኔን እንኳን ለማዋራት ስራቸውን አቁመው አልነበረም የሚያወሩኝ። እና ለስራ ያላቸውን ተነሳሽነት በማየት መደገፍም የግድ ነው። እንግዲህ ሳሉ መረዳዳት ነው የሚለው የማህበሩም ስያሜና ሰው እያለ መተጋገዝ ሰው እያለ መረዳዳት ነው ያለበት እንጂ ሰው ከሌለ በኋላ እንደገና እንዲነበር ብሎ ማውራት ትርጉም እንደሌለው የሚያመላክት ትልቅ ስም ነው የተሰጠው ይሄ ማህበር። እና ከማህበሩ ህልውና ጋር ከተነሱበትም መሪ ሀሳብ ጋር በመነሳት ይህንን ማህበር ማትረፍ ይኖርብናል። የማህበሩን መስራቾችን ማግኘት ችለናል። ስራ አስኪያጁን አግኝተናል። ከዛ ባለፈ ታች ደግሞ ካለው ከስራው ጋር ያሉትንም ሰዎች ከመስራት ጀምሮ በአዲስ መልክ ደግሞ ተቀጥረው እየሰሩ የነበሩ አካል ጉዳተኞችን የማግኘት እንችላለን። ከነሱ ጋር የሚኖረን ቆይታ ወደ እናንተ እናደርሳለን። መስማት የተሳናቸው የእግር ጉዳተኞች፣ የእጅ ጉዳተኞች እንዲሁም አይነ ስውራን፣ ሌሎችም የአካል ጉዳት ያላቸው እዚህ መጥተው የስራ እድል የለም ተብለው የተነፈጉ እንደሌሉም እያየን ነው። አድማጭ ተመልካቾቻችን እንግዲህ የምታዩትን እውነት ካያችሁ በኋላ ማገዝ መደገፍ የምትፈልጉ ከዚህ በስር በኩል በሚሄደው የስልክ ቁጥራቸውና የመገኛ አድራሻቸው እየደወላችሁ የአካውንት ቁጥራቸውንም አስቀምጠዋል። በዚህ መተጋገዝ የምንችልበትን አጋጣሚ ብንፈጥር የተሻለ ነው የሚሆነው። የአካል ጉዳቱ አይነት ምንድን ነው? የአይን ምን ያህል ጊዜ ሰሩ ይህንን ስራ? እንግዲህ 26 አመት እየሆነ ነው መሰለኝ። መስራች ነት? አዎ መስራች ነኝ። ጥሩ ነው። እንኳን አገኘው። እንደው ለ26 አመታት ሲሰሩ ምን ያህል ጊዜ ስልጠና ወስደው ነው ወደዚህ ስራ የገቡት? በድፍረት ነው የገባነው። የዛን ጊዜ በቃ ከጎዳና መተዳደር ሰለቸንና ገብተን ይህንን አቋቁመን በቃ አስበሳችን እንትን እያልን ይሄ ቢሆን ይሄ ይሻላል ይሄ እያልን የለዋወጥን ያው እዚህ ደርሰን ራሳችን ባለሙያ ሆነን ከጎዳና የሚያሉትን ደግሞ እያመጣን እዚህ እያሰለጠን ብዙ እንትን ደረጃ ድርሰናል፣ እንትን ብለናል፣ አቋቁመናል። እስከ ዛሬ ያው ብዙ ነገር ሰርተናል። በዚህ ሳሉ ውስጥ የምሰራው ቡርሽና ሞላ ይባላል። ቡርሽ ማለት ይህ አሁንም ያስኩት ነው፣ እሱን ነው የምሰራ። ምን ያህል ጊዜ ሰሩ? ስንት አመት ሆነው ሳሉ ከገቡ? ሳሉ ቆይቷል፣ ወደ 25 አመት ነው። ስልጠና ወስደው ነበር ይህን ስራ የጀመሩት? አዎ ስልጠና ወስደን ነው የጀመር ነው። ከዛ በኋላ ያው ራሳችን መቻል የቻልን ሰራን። መስራች ነው። ቡርሽና ሞሎያ ቡርሹን እሰራለሁ፣ ሞሎያም ይሄም ሰራው ነው። ሞሎያው ሁለቱንም ነው የሚሰሩት?
ሁለቱን መሰራለሁ ከመስራቾቹ መካከል ሲካተቱ እርሶ በዛ ጊዜ ላይ ምንድን ነበር የሚሰሩት ከ26 አመት በፊት ያው የእግዚአብሔርን ስም ጠርቼ ነው ማተር ነበር ያው እዚሁ ተሰባስበን መሰራት ነው ያው ሳሉ ገባ በዚህ ስራ ላይ ምን ያህል ጊዜ ፈጁ ከነሐሴ ጀምረን ያው ወደ 8 ወር ሆኖናል አሁን ከተቀጠሩ ነው አዎ እዚህ ከገባን አዎ ስልጣኑ ወደ 6 ወር ወስደናል ያው እንግዲህ ስልጣኑን ኮሰርን በኋላ እዚሁ ላይ እንድንሰራ ተደርገናል የስልጣኑን እድል እንዴት አገኙ ቁጥር አንድ የሚሰሩ ሰዎች ጓደኞች ነበሩ እና እነሱ ማስተዋቂያ እንደዚህ ሰምተናልና ሄደ ብትመዘገብ ስልጣኑን ተሰለጥናል እናም ብሎ ስልክ ደውለው ነገሩኝ መጥቼ ተመዘገብኩ እና ወዲያውኑ ያው ስልጣኑን እንድንጀምር ተደረገ ስልጣናው ነው ስልጣናን አሁን እየሰራን ስልጣናው ባለበት ወዲያው ስልጣናውን ጀመር ብዙም አልቆየንም ወዲያው ነው እንትን የለመርነው ተቀጠሩ ወዲያው አይ ያው ከስድስት ወር በኋላ ነው ብዙ ስልጣኞች ስለነበሩ ያው ከዚያ የተሻለ በማለት እነሱ እኛ እዚህ ቀርተናል እንትን ይያልን ነው ለስራው ማለት ነው ከዛ በፊት ምን እንደነበር የሚሰሩት እኔ ዘምቢልም የሆነ ማርገብገቢያ ይባላል እሱ ነበር ከመርካቱ እንትን ይያልኩ እየሰራው እዚያው የሰራው ይዘው ምሽ እሸጥ ነበር የተሻለ ነው ይሄኛ አው ያው ውሎ ለመግባት እዚህ መጥቶ ግን ስራ አለ ብየው መምጣቴ በጣም እኔ ደስተኛ ነኝ እዚህ ደርሼ መዳለሁ ስራ አለ ብየ መጥቼ እዚህ ውየ ከሰው ጋር ተነጋግሬ ሄዳለሁ በትርፍ ጊዜ ደግሞ ያኛውን ሰራለሁ ከዚህ በመሄድበት ሰዓት ማለት ነው እና ይሄ በጣም ደስ ይላል አው ያው በስልጣና ግዜ 6 ወር አሁን 8ኛ ወራችን ይዘና ማለት ነው። አስራ ከጀመርሽ ተቀጠቀጥ ተተቀጠርኩ 2 ወር ነው በስልጣና 6 ወር በስድስት ወር ቻልሽ ይሄን? አዎ አልፈጀም 6 ወር አልፈጀብኝ። በቀጥታ ወደ ስራው ነው። እንዴት ተቀላቀልሽ አንቺ እድሉ እንዴት አገኘሽ? ያው እድሉን ተቀደም መፈልገው ነበር ያው መቼም የእግዚአብሔር ፍቃድ ሆነና ምዝገባ ምናምን ተጀመረ ሲባል መጥቼ ተመዘገብኩኝ። ያው መመላለስ ትችያለሽ ወይ ስልጣና ማቋረጥ ምናምን አይቻልም ተባልኩኝ። ችግር የለም ወይ መልመድ ፈልጋለሁ ብዬ መጣው ተመዘገብኩ። ያው ስልጣኑ ሲጀመር ተደወለልኝ መጣው ታዚህ ተሳተፍኩኝ ማለት ነው። ተዛም በኋላ ያው ለመርኩኝ ወይ መልመዴ በጣም ደስ ብሎኛል። ያው ሙዩን ተለመርነው በኋላም ያው የተወሰነ ቦታ አስተላል ድረስ ትሰራላችሁ ተባልን ያው እዚሁ ጋር ተቀጠ። ይሄ መጥረጃ እንትን ነው የመጥረጃ ፋይበሮቹ ወጣል ነዛውን እዛ ተዚህ ቤት ሄዱና እዛኛው ክፍል እሺ እንትኖች ሳሮች እየገቡ በዚህ እንትን ይገባሉ ይደረደራሉ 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 ካለቁ በኋላ የራሳቸው ቻለ ነው ካበር አላችሁ ከዚህ ጋር እንደዚህ ይሰፋል ከዚህ እዚህ ጋር ተበሰነው እንጨት ይገባበታል አዎ ተዛ ለባለ ወደ መጥረጊያ ወደ እንትን ይውላል ልምድ ነው ወይስ እንዴት ነው በፍጥነት ነው የሚሰሩት ልምድ ነው ልምድ ነው ቀዳዳዎች እንዴት እንዳሉ በጣታችን ስንዳብስ ያመለክቱናል ከዚያ ላይ እቺ ኪሮስ ባላለች እቺን ስንልክ ሽቦውን ታመጣለች ስለዚህ ያ ነው እንትን የሚለው መጠኑንስ እንዴት ነው የሚለዩት አሁን በእጆ ነው የሚወስዱት እኔ እንዳየሁት ከሆነ አዎ በእጅ ነው መጠን ያው ከጊዜ ብዛት እንለምደዋለን መጀመሪያ አካባቢ በቆጠራ ምናምን እናደርግ ነበረ በአሁኑ ሰዓት ግን መጠኑ ስለለመድ ነው ለጣቴ ላይ በእጅ ሳነሳ አውቀዋለሁ በቀን ስንት ያመርታሉ 12 እርሶ ብቻውን ማለት አንድ ሰው 12 ከዛ ደግሞ በመስማር ወይም ደግሞ ከእንጨቱ ጋር የሚያገናኝ ሌላ ሰው ነው ሌሎች አሉ አሁን ማሽን ክፍል የሚሰሩት እነሱ ናቸው የሚገጥሙት እሱን ስራው ግን ከባድ ነው ማዘርዬ እንዴት ነው አሁን እንሰራዋለን ስራውን እንሰራዋለን ይሁን እንደምታዩ አዲ እንሰራ በጣም በፍጥነት ነው የሚሰሩት አዎ እንሰራለን በፍጥነት ነው አዎ ስለለመር ነው እንሰራለን ተቀረባልን ሁሉንም እያፈጠነ ነው እንሰራው በቃ ስንት ሞል ወይ ያዘጋጃሉ ሞል ወይ አሁን የሚፈተለው ነው እንደምታዩ ተፈትሎ ያው ተመዘኖ ገጣሚ ዘንድ ነው የሚሄድ ወርሽ ተሆነ ግን ያ ጓደኛ እንደምሰራ ያለ ተሆነ 13 12 ሰራለሁ በቀን በቀን አዎ
በየቀኑ የተለያየ ነው የሚሰሩት? አንድ ቀን ሞርዋ ይቀርባልን ነው። አሁን ይሄን ሰንፈተል ይሄን መፈተል ይፈተልኩት ነው። ይሄ ይፈተልና ወደ ገጣሚዎች ይሄዳል። በቧንቧ ይገጠማል። እኔ ፈትዬ ማስቀመጥ ብቻ ነው። እኔ አልገጥመው። የሚገጥም ደግሞ ሌላ ባለሙያ ሌላ ነው። አው ሌላ ባለሙያ ለሚገጥም እኔ መፈተል ብቻ ነው። ስለዚህ ያው ያገኙት ነው ስለ ቤት ይገባው። ስለዚህ ይሄ ካለ ይሄን ገጥማለሁ፣ ካለለ ደግሞ ወደ ቡሩሹ። አሁን ምን እያደረጉ ነው? ወኔ ሞላጅ ይገጥምኩ ነው። ሞላያ ገጣሚ ሀክሩ ሀክሩ ወደ ሞላያ ማለት ነው። ሀክሩ ፊት ክር ነበር፣ አሁን ወደ ሞላያ መቀየር ማለት ነው። አገልግሎት እንዲውል ማለት ነው። እዚህ እንዲገጠም ነው ለወለ ወደ አገልግሎት ወደ ሂጃጭ ይቀር። ይሄ በሚስማር ይመታል ብለው ግብ ከላይ ይሄ ዱሉ እዚህ እንዲገባና እዚህ ጋር በሚስማር ይመታል። እዚህ እርሶ ነው የሚመቱት? አይ እነሱ ነው ሌሎቹ እይታ ያላቸው። የእርሶ ስራ እዚህ ጋር ያበቃል ማለት ነው? አዎ። ስንት አመት ሆኖ ይሄን ስራ ሲሰሩ? ይሄ መጀመሪያም የማይበሩ መስራች ነኝ። ከመስራች ቁሎ መጀመሪያ የማይበሩ ቁጥጥር ኮሚቴ ነበርኩ ሲት መሰረት። አሁን የዚህ ክፍል እንት የአሰልጣኝም ነኝ። እንደገና ደግሞ ያው ምርት ማምረታለሁ። እንዳየሁት ስራው በጣም ውስብስብ ነው። እንደገና ደግሞ በእኩል መቆረጥ አለበት፣ መዛነፍ የለበትም። እንደገና ዲዛይን አለው፣ ከላይ የሚደረብ ነገር አለው። እነዚህ ከባድ አልነበሩም? አዎ ብዙም አይከብዱ። አረ ይሄ አሁን ምን አይነት ምንጣፍ ነው የሚባለው? ሁለት አይነት ምንጣፍ እንዳለ እየሰማው ነበር። አዎ ይሄ ወፍራም ይባላል፣ ያኛው ደግሞ ስስ ምንጣፍ። ከምንድን ነው የሚዘጋጀው? የሚዘጋጀው ተበግ ነው። በሶፍት ይመጣልናል። ተበጎች ጋር ሲመጣን አራባ እንሰራለን። አራባ ተሰራን በኋላ እናጥባለን። ታጠብን በኋላ ደግሞ እናሰጣለን። ታዛ ሶስት እስከሚደርቅ ድረስ ይሄንን እንትንላለን፣ እናከራለን። አከር ማለት ነው። ይሄን ማለት ነው። ተዛም በኋላ እናከርና እናደራለን። ታደራን በኋላ ያው ይሰቀላል። እዚህ ጋር መጥቶ አልገው ጋር ሉሙ ጋር ማለት ነው። ተተሰቀለ በኋላ ያንን አራባ የተሰራውን ታጥቦ ተሰጥቷል። በላርጎ በወሞን የሚታጠበው ያ ተደረቀ በኋላ ምትን ደግሞ እንደገና እናኮቧለን። እንደዚህ እናኮቧለን። ታኮብነው በኋላ ስራ ላይ ይውላል ማለት ነው። ይሄ የምታደሩትም እናንተ ናችሁ? ከምንድን ነው የምታደሩት? ድሩ ከምንድን ነው የሚሰራው? እሱ ተክር ነው የሚሰራው። ለብቻ አለው ኮባ ክሩን ለብቻ ነው። አዎ ለብቻ ነው። ተበጉ ሳይሆን ሌላ አለ፣ እሱን ነው የምንሰራው። ማሽል ማለት ነው። ከረራል። ተተከረረ በኋላ ይደራል። ከዛ መጥቶ እዚህ ሉሙ ጋር ይሰቀላል። ከዛም በኋላ ያንን አራባ የተሰራው የደረቀውን እሱን እናኮባለን። ታኮብን በኋላ ስራ ላይ ይውላል። ይኸው እንደዚህ እንሰራዋለን ማለት ነው። መቼ ነው የጀመራችሁት ይህንን? ይሄ ምንጣፉን ደንድ ሶስት ሰው ነቀር መስላል። በምን ያህል ጊዜ ትጨርሳላችሁ? በጣም ትልቅ ምንጣፍ ነው። ደግሞ በጣም ትልቅ ነው። እንዲ በታፈጠን ወርት 15 ቀን ይፈጅብናል። ይሄኛው በጣም እንትን ይላል፣ ተሎ አይቆረጥም። ስሱ ምንጣፍ ነው እንጂ የሚያፈጥነው ይሄ ብዙም አያፈጥንም። ከባድ ነው፣ ይከብዳል ማለት ነው። ቤተሰብ መስርተዋል? አዎ አዎ። ቤተሰብ አምስት አለኝ። እርስዎ ነው የሚያስተዳድሩት? አዎ። ማን ያስተዳድራል? እኔ ራሴ። ቤተሰብ መሰረቱ ሳሉ መረዳዳት ከተመሰረተ በኋላ? አዎ፣ እንደውም ከሳሉ ጋር ነው የመጀመሪያ ልጅም። አሁን ወደ 26 ዓመት እየሆነ ነው። ሳሉ በሰኔ መስርቼ የመጀመሪያ ልጅ በሐምሌ የተወለደ፣ ከዚያ ወደዚህ የሶስት ልጆች አባቱኛል ማለት ነው። ቤተሰብ አምስት የሚያስተዳድሩት እርስዎ ነው? አዎ። እንግዲህ አይ ያው እኔም ነኝ ቤተሰብ። በቃ እርስ በርስ በመረዳዳት ነው የምንተዳደረው። በመተጋገዝ ነው፣ የኔ ብቻ ሳይሆን ተጋገዝ ነው። አምስት ነን። ኮንዶሚኒየም ነው ያው ቅሊንጦ ማረሚያ ጋር ነኝ እና ጠዋት 13 ሰዓት ነው የምነሳው። መኪና ከመጣች አንድ ሰዓት ተኩል ይደረሳል። አንድ ሰዓት ከአስርም እንገባለን። ከረፈለ ግን እስከ 3 ሰዓት እስከ 2 ሰዓት ተኩል ይገባል። በባስ ነው የሚመጡት? አዎ ባስ አለች። በ120 የምትባል በመገናኛ ዙረን በሜክሲኮ ነው መገናኛ ሶስት መኪና ነው የምንይዘው። በዚህ በሰፈራ ከሆነ ደግሞ ያው ይዘጋጋል ሁሉም እና ሶስት መኪና ስንልም አሁን ደግሞ ውድ ነው። አሁንም መኪና እንዲያውም ለእናንተ አይመቻችሁም እያሉ መንገድ ላይ እየዘጉ ነው የሚሄዱ በብዛት እና በግድ ነው የምናገኘው መኪና። ትራንስፖርት የእኛ በኃይል ውድ ነው። ማታ ለእናንተ አይመቻችሁም
سلازي نرى تبكون نرى من تبكون من نرى إن ده تكون يامن ده يانتن الدنيا جات من الدنيا من إخبار يفرق كمان يعني زوين ميجو كمان نشوف حالنا بكر سلازي أشتغل في الترانسبورت مثلاً يبي كود يسرونا النادر من يسمج نعم لكن لا لا سوورا لجنيانو أمريكا لا أنا جاي تاتش كومان أنا جاي لاجو كومان بطن ما هو كبارنا نعم نجاي ترى يمك ترانسبورت تكون أنا لو شكل جبر بركة شو تبى برونا تاتش أبوا كبارنا إن جي باي تبى برونرو إني أوت على روشنا نعم لين يا إما تشنم جالو أي ما تشوم كمان نشوف كونا كن كبارنا بيت سام مصر توار أو أيوة سالو تجربه وزاد سبعتنا طاف سواستر جوال الجالو على بيتي أمو طوال لا مستانة تشونو تموتوا يا وني اللي جوتش جارنا منور متو بني على بالي بيتي سلازي اللي جوتش من ميستا دادروت بتشونو أو هاتي جمر ودا مست أرتني أرت بيت سبعة استدار بس هو جابينا وبيت سبعة ميتا دادروا أو سكزاري برازي جبر برا وند جوتشي وود هون كده زيو قايم باعينو ياو تبى باريسرا من أمي جسرن بيتك ما شو ياو عندنا وشوشين لما سالي نسي يسلك يا من أمي نوني ياو ثيت من دادين صام عندنا نقدر ياو متأجك نقدر ياو كرتوا لي يا مهدي سالو مرة دادت باي فتر نرو غشير سو تافان تامن نبر ياو أنت نانو غودانا نو نعم من عندي من هسا أكل غودا تاني أنت نو هنا زم يسران عندهم مالشلون، أكل غداتنيا كلش، هذا راشلون ما أكل غداتنيا وكو بسمو، أكل غدات كوزارين ده نيام بنتنسن سما بمتيام بمنسن سما، أكل غداتنيا بتأم تكو أنتن نارجالة أنتن نار أنترستيلو بدو تكبرستيلم، زلاي شأن علينا هون يعلنون، هونم شأن أنا يعلنون، ما نم زور رومين منقسم بافوين نكران إذا ناقيني. Naya na uci gerak cina je akar gula tengen deman nacum sarat on deman nacum uloi kebal. Kodan alai menur bezuna garucu lekna cotha belawa itu sabu mana kabar cikgar nongri. Inyamu ko sunu ko astallatu anu kono. Inya izang kita sunu masarat izat izam amis tasir tamisatun baka hizbum. Ia mata terik gubeng itu, ek Agustu terik amek jang kuah, cilo hidal beri nebari aye no. Ya geracin gudai kan, ia ada nama tu. Indeh no, alamau kagubad rasual sarlu beli asbalu. Aku kamu lagu dale ada rasual erkit, ya mulu mulu bahat apa um, ya tahu sana, ya seram aku nasi zual. Indeh tu dahana seram, indeh tu mita kam, ya seram entah berapa malam. سالون سعی مسرت تو بفیتیر سوسرام من نبر میساعتیت نمی نویسم. من وارو هزیه و زن نور که بالا سرای بزرگی اسمک زهر گیت الان من وارو هزیه می تونه سان ولی من هم واقع تولن تسبع سونی جمر نو جایزی لمن آن بره. بس ویون گی مول وی بایوان یاو نامسکن گی متون خاله مسکن ملک مسلمایی کی یاو مسکن. Zinya tak gelan agen, bawa kulai kita gelan agen, bawa kulai dulu mungkin sudah mual gede pun. Andai tak agen itu serawan, andai uzi darah jadi darsal bela asbab nak berbuat. Asbab nama kita nengga. Utai tu nandai tak ayut. Utai tu dihanan ya, masih mengkiri, bawa la godil. Ia masih dihanan, tala ulan, ia serawan, mana jalan, mana dia mazum ya. Tarik atak araba, kafunal ya, ia serawan. Tasbal tu lebih mana, insyaallah. Tariak amek jauh nak cek gerak cina ni, murtunan saral dan. Tapi nasha mana permisatam? Ya ulur itu sersali waktu cina mehdeu, bazar izau itu ahena urcilewu iya nak setu iya memata, bagan dah zana perayaan lewu waktu malam. Betul sabar. Tapi kalau tas terkali? Ah, sosli juga cahli. Si, pada betul sabar. Ah, Allah. Nasa cuma dia misal. Yesus bezu saral lewu mewu, dah zuna misatam, tapi nasha misatam. أنا أتأكد مشاربة تلاقيهوني تمام. هني ما يوم بعمل مدير راسو بتأم دستبلو يعني أنا تيني زيجا موال راسو بتأم لني تلقنا كرنو. لما نزاعت أهل ورتلي تموال زيجا موالو أنا تيني صوت هاي كارلش. هلا تيني ما يوم تلام جارلش. يا ولد رجتهم بكسر علي بلش متعثم بتأم دستيلر. يا وين عودي في تتشالا نونزا وهم بزيدهم وصرتش بيت وصلي لما صدق منام نيكه بدل. دم استانس تيني أنا. جابي بزويل لهم. يا وبك تتشالا
ተመተው መስራቱ ይሻላል ብለን እየሰራን ያየነው ነው እንግዲህ ያውን ይዘን ወርቅ ነው መኖረው ተከራይተን ነው መኖረው ያው ጧፍና ሻማሽ ጭኑ ጧት ማታን ጧት ጀንዶ እንደሞ ተሳተም ደሞ ለልጆች ያለኝ ነገር አብስዬ ደሞ ምሸት ወጥቼ ሞተር ምሸታለሁ ያው በቃ ባለኝ ነገር እስተዛሬ የምከፍለው ምናምን አላጣው መንግልታለሁ እንጂ እሱ ነው በቃ ቤት ክራይ የከፈልኩኝ ያለኝ ነገር የገዘው ማሳደኳቸው እዚህ መተው ነው ጎበኙ ሰዎች ምን ይላሉ ምን ይላሉ ተደስተ ይሄዳሉ እንግዲህ ያው አሰራራችን እንደማንሰራ ነበር የሚሉት ስንሰራ ሲሆን ተገርመው ይሄዳሉ እንደንተን አዝነው ነው የሚሄዱት ብለው ነው የሚሄዱት ምን ያረጋሉ ምንም ያረጉልን ነገር የለም ሳውን ምንም አላረጉልን በቃ እኛው ታግለን እቺን ሽጠን እንደገና እቺን ለውጠን እቺን እንትን ብለን ነው ሌላ ምናገኘው ትርፍ ነገር የለንም ሰው አሁን ከቤቱ ከደና ቤቱ ከስራው ከትምህርቱ እየወጣ ልመናን እንደ አንድ የገቢ ምንጭ እያደረገ ነው የዛኔ እንዴት እናንተ እንደው ስራ መስራት ይሻለናል ብላችሁ ለማሰብ የሚያስችል ሐሳብን አመጣችሁ ምንድን ነበር አስቸጋሪ ነገር የነበረው እንግዲህ ያው ልመና መቼም የችግር ነው እንጂ በጣም አስጸያፊ መሆኑ የታወቀ ነው ስለዚህ ወንድሞቻችን ከኛ ቀደም ብለው የመጡ ወንድሞች እንደዚህ ነገር እስከመቼ ድረስ ነው ልመና የምንለምነው ስለዚህ እንደማንኛውም ሰው ሰርተ መብላት እንችላለን ማህበርን መስረት ብለው እነሱ ሰበሰቡን ከዚያ ወደ ለከ ነው እኛም ብዙ ጊዜ አለመነው አልቆየውም ቅርብ ጊዜ ነው 85 ነው ከክፍለ ሀገር የመጣሁት ይሄን የጀመርነው 88 መጨረሻ ላይ ነው በዚያ ምክንያት ነው ብዙም የለመናውንትን የለም የሥራ መነሳሳት ስላለ የዚያ ፍላጎት ነበር በኋላ ገባንበት ይሄው እስካሁን ድረስ በሱ ነው ያለ ነው እንደኛው ቢቀየሩ አስፋልት ላይ ተመዋል መስራት ይሻላል ለመና ተመዋል አዎ በጣም አስቸጋሪ ነው በዛ ለወንበሩ አይመችሽም ለመስራት መውጫ መግቢያው ማይመችም አዎ መደገፊያም አዎ አውዛው በጣም አይመችም ቁመሽ ነው አውዛኝው ጋር ስሰራ እዚያም እዚህም እያልኩ ነው መሰራ አውዛኝው ጋር ስሰራ ቆሜ ነው መሰራ መቀመጥ አይመችም እዚህ ጋር እንደውም እንቀመጣለን ያው ስለሚጠቀለል ከፍ ሲል እንጠቀለለዋለን ያው እንቀመጣለን አውዛኝው ጋር ግን እሱ ጋር ስንሰራ ቆመን ነው መሰራው ያው ይከብዳል መቀመጫሽ ምናምን አይመችም ሁለተኛ መውጫ መግቢያውም ያው ከላከሉ ደግሞ አይመችም ያው ቢሆንም ተዛኙ ስራ ይሻላልና ይሸሻል እንደሆነ ብለን ነው መንሰራው አሁን ሳሉ መረዳዳት ካለበት የኢኮኖሚያዊ ችግር የተነሳ እንግዲህ አሳሳቢ ሁኔታ ላይ እንደሚገኝ ሰማን አዎ እሱ እንግዲህ እንደሰማችሁ በጣም በአሁኑ ሰዓት ችግር ላይ ነው ያለው በየወሩ ደሞዛችንም ትክክል አይሰጥም ቀኑን ጠብቆ አይመጣልንም ያየን ያን የሆነው ምንድነው ያው ጥሬቃ መግዣ ስላጣን ፖቱ ያንሰርተን ለደሞ ሰንማናደርስ አልፎ አልፎ ስለሆነ በዚያ ምክንያት ነው እንግዲህ ያለው እንጂ እንግዳ ስራውን ችሎታው በጣም አለን ለምደናል አሁን ችግራችን የጥሬቃ መግዣ መጣ በማጣታችን ነው ቦታውስ ምቹ ነው ብለው ያስባሉ ቦታው ያው መጀመሪያ እንደገባን አካባቢ የቸጋሪ ነበር ግን በአሁኑ ሰዓት ስለለመድ ነው ብዙም ማያስቸግረን እንዴሞስ ሲያገኝ ሳጣነ ምከፍለ እንዴሞስ እኮ የለም ጥሬቃ ተለለት አላመረት እንዴሞስ ተይት ይመጣል ዋናው ጥሬቃው ነው እና ኑሮ እንዴት እየተገፋ ነው እንግዲህ ደሞዝ አንዴ ሲገኝ ሲከፈል ሳይገኝ ሲቀር ቤተሰብ ልጆች እንዴት ነው የሚያስተዳድሩት አይ ቤተሰብ ልጅ እንኳን ትንሽ ልጅ የሚያስተዳድረው አስቸጋሪ ልጅ የለኝም አንዴ ነው አብሮኝ ምኖር አንዱም ተዳሪዟል ያው ኖራለሁ እንዴ ማለክተማ መንግስት ተረዳን ያው ጥሬቃ መግጃ ቦታ መንሰራበት ቦታም አሁን ይሄ ቦታውም የራሳችን አይደለም ግን ቦታም ያስፈልገናል መንሰራበት ጥሬቃ መግጃም ገንዘብ ያስፈልገናል ለረጅማ ተተገኝ ያንን እንግዲህ በአንደኛ መንግስት እንደተባለው ከዚህ የተሻለ ቦታ እንዲሁም መንሰራበት ቢሰጠን አሁን ይሄ ለምሳሌ ሰፈር መሃል ነው ገበያ አለ ነው ያው ከችግር አንጻር ነው እንጂ መቼም ብዙ ላካ ጉዳትኛ አይመችም ነገር ግን አመች ቦታ ላይ እንደ መንግስት አይቶ እንሰራበት ቢሰጠን ጥሩ ነው በየነ ማስበው ሌላው እንደዚህው መንግስትም ሆነ መንግስታዊ ያልሆነ ድርጅቶች እነሱ ችግራችንን አይተው ባለሀብቶችም ተረድተውልን ቢረዱ ነው ማለት እኛ እንደዚህ እንትም ይረደን ካገኘን ለስራው ምንም ችግር የለውም ለምን እንኳን በድሮ ስንሰራ በመጀመሪያ ጊዜ እንደጀመርና አካባቢ ጥሬቃ እንደልብ ይያለ
ساعت ها سال دفن من سرانه بر نامرتنه بر اسکان د ساعت اسکزیال دسیام رتن بگزیال ما تامالن آو ما تا سلزیت اریک آو مگزه هت گنج میخوایدن نگریلم سرتن یا وراثت چنین چلانه مالنو مگس بیگد فاس کزاری بزود دریان درس نف بیگد فاس کوان لینیا کرتو لیلاوم اکالو دادیم چاق فنیز نبر مگس انگری بزیا بر تف بزیا لایل اسکون آلن انگری انداون نان تگه باتاچیو دم مکه تو اکالات یان دیگر دفن ملکام دیر جلای درس نوی ماست لذت پیانس درجیتون دگافی بیاگین نه منگستر داده هم دگافی بیادر گله صفحه بیادر گو صفحه ال انتن بینورو بزو اکار گذا سعی چی مات کامن نه ما سالت آنم هونه ما سرعتی میچل هاکم بینورو ال بیا سوال یا اونجا منگست بیاید نه منگست بیردن دستیلان الان مسیش اینجا باتا چریم وینو رادم دزیو سالت رو سرالیال وار وارلو یال سالت آم بزود چالو اسپالت گا بوت او صفحه بیل نزاعا متو بیستا فو اینجا مدام مسافه الان بوت آونو طریق آبسرات بیکار بلن بن سرای دم مزاتش میشه شالن یا تلیلا کال شالال بلن نصب بلن یا منگست سرسون بیاید دستیلان الان منگست گفتو آون تا بتن نکو گوریانا لاینو منور کو گوریالانه سان نورک تولوگلو بیدرسلن، بات آمینیم تا دستن و دسراچن، ای دموزاچنم تا سکاکلولن، ویو دفیتم سراچنن، هکماچنن یه تا دستن یه اون سرالن. آهنگن چل ماله چاناله نه اندلو دموز آقارتو، طریقه بات آمیم گویی یا انتنی بات اورنات گوته به کمبلچا و منامنیم مت آمین رده بدن، اصول آقارتو بدن. یا اون گری یه تاگل نو نشیم از اون تن ملکا کریم و از چگاری نو بلند نجی باتم تمه چطور نم لایونی چلاد یا اون گری لکال گوده تیغ وی میدرس وگان کاله نامسگنالن نه کپلالن لیلو چو وگان اچنون نطول رنج و نسرابرن نتاگلیال تقلاچنون نه پرتاتل لمنام مواجات نهال نو سنن نسام مجمره مفکراتن لمنام مواجات بلند نیتن سانو ناگن لمنام مواجاسنل دمونی هستی گروم یه تو آگانو یه نگری هد میدرسلن تا گنجن باتم یه مسکن انگری هم هابر کنورو ودنه تو گارت دام رو به سروی میاست در درآچون کمی تو بلای میدرسو سرعتیوچون آبالاتوچون مدرکفی میشل بات آگم میاد آنو مکناتوم یا کمبلچا چرک فابریکا به آگبابو یدک فاچه نبره فابریکانو با اون ساعت دگمو یال باتنونت کاغرای یز ات تاچگرگار باته از چگرست مونون تکتلو طریق آماغنی تالچالون که زوال فدگمو کوچ میگوم طریق آوچل لمسک باته دلار اترات هلا بس لذی نندهنیا و یه مسیر به و تاوچن به ما مچاچت نه میتونه به تال نزیا کالگوداتن یوچ به ما فلالگ نه به مست ات کذاب ال فدگمو به گنزابم به حسابم مدرگفیم متچلوتنی حالا ند درگفو کزی بسر با کل به میداو یه سلک قدرتشون نه یه مگنیا درشچو یه دوبلاچو یه اکانت قدرتشون ماسک امت آل بزی متگاگزی منچل بتنگات آمی بنفت ریتشالنم میونو به مل لو عالم یال لاتواد مایتامل کاشو چاچنی هنچی گرنگدی زم بلو مال فایت چالم لالمنا جم مزرگات کاک امبلای کالونا بگر سویهونه سو هنن عیم منیم بزی هیوتوستم لمنور یمی اکد با اکدیمی مراسوم عینورم بلنو یمن نامنو ود آدمای تمال کاشو چاچن به سالو مردادات کی بیسته کنن بعضی گاجنو یه نامونا پروگرام بزنه گرو چل ماسایتن دچارن تصفان ندار گلن بیهون نرو بن تگاجز یه سالو مردادات سر به تکنولوژی بیتگز به بزوشیه میکوت رو آکال گذاشتن یه تایک تگیرو کلم مناوتو آمرچنا ود اتامای میونو به تگات آمی کرباچن نبره یا آکال گذاشتن یه چلوتا باوری سایون اندیه به تگوار یک گلده نبره که زوال لفهم یه اقتصاد یاگه تیاگه ایهونم یا اگر گذشتن نه اقتصادی میاد گل بیهون نرو سایهون اندیهون اندگاگف هنو به تگوار نیوادن نه به سالو مردادات کی بیست به تکتاتای لهولت سامنتات داغوادرگن ودن نانته ملسن داغوادرگن اون زیگه تاچن زیلاین نات انگک
ሰዓታችን ግድብሎናል። በቀጣዩ ሳምንት በሌላ ዝግጅት እንጠብቃችኋለን። የኔ ዓለም ካሳውን ፕሮግራሙን አዘጋጅቼ አቀረብኩላችሁ። ዳይት ጉሳዬ በመልከት ቋንቋ ሲተረጉምልን ቆይቷል። ከመላ የስቱዲዮ ባለሙያዎች ጋር በመሆን ቀጣዩ የኢሳት ዝግጅት ከእናንተ ጋር እንዲቆይ በመጋበዝ በእኛ በኩል ተሰናባበትን። ቸርን ሰንብት። እስከ ሳምንት። መልካም ሳምንት። ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ